ተመልካቾቻችን ተመልሰናል ዜናዎቻችን እንደቀጠሉ ነው አሁን ደግሞ ከውጭ ወዳገኙናቸው መረጃዎች እናልፋለን በቅርሚያም አህጉራዊ ዜና ናይጄሪያ ባለፈው ሳምንት በቦኮ ሐራም የታገቱ ናይጄሪያን ተማሪዎች መለቀቃቸውን የአካባቢው ባለስልጣናት አስታወቁ የካስቲና ግዛት ቃል አቀባይ አብዱል ራባን ለቢቢሲ እንደተናገሩት 344 ተማሪዎች ተለቀዋል ቃል አቀባዩ ተማሪዎቹን ከወላጆቻቸው የማገናኘት ስራም እየተሰራም ነው ብለዋል የካስቲና ግዛት ገዢ አሚኑ ቤሎ ማሳሪ ከሮይተርስ ጋር በነበራቸው ቆይታ አብዛኞቹን ተማሪዎች አስመልሰናል ነገር ግን ሁሉም አይደሉም ብለዋል ከታገቱት ተማሪዎች መካከል በቡርኑ የተገደሉና አሁንም ያልተለቀቁ ስለመኖራቸው መረጃዎችም አመላክቷል ከሁለት ቀናት በፊትም 17 ታጋሽ ተማሪዎች መለቀቃቸውም ይታወሳል ዘገባው የአልጀዚራ ነው በሚቀጥለው ወር በዚምባብዌ በሚሊዮኖች የሚቆጠሩ ዜጎች ለረሃብ አደጋ እንደሚጋለጡ የዓለም የምግብ ፕሮግራም አስጠነቀቀ ለዚህም ድርቅ የኢኮኖሚ አለመረጋጋትና የኮቪድ-19 ወረርሽኝ በመንስኤነት ተቀምጠዋል የሀገሪቱ መንግስት ከዚህ ቀደም 7.6 ሚሊዮን ዚምባብዌያን ይደህነት አረንቋ ውስጥ መሆናቸውንም አስታውቆ ነበር ይህ ቁጥር ደግሞ ዚምባብዌ ካላት አጠቃላይ የህዝብ ቁጥር ግማሽ ያህሉ መሆኑ ችግሩን አሳሳቢም አድርጎታል ተብሏል ለዚህ መንግስት የሚያቀርባቸው ምክንያቶች ባለፈው ጊዜያት የፖሊሲ ቀረጻና ፈጻጸም ጋር ተያይዘው ያጋጠሙ እክሎች ናቸው የተባለ ሲሆን እነዚህን ለዋጋ ግሽበትና ለኑሮ ውድነት ጉልህ ሚና የነበራቸው ናቸውም ተብሏል በዚምባብዌ በተለይም በገጠራማ አካባቢ የሚኖሩ ዜጎች ችግሩን ለመቋቋም ውድ ንብረቶችን በመሸጥ ላይ እንደሚገኙም ተመላክቷል በአሜሪካ ትልልቅ የመንግስት ተቋማትና ድርጅቶች ላይ የደረሰው የሳይበር ጥቃት ከፍተኛ ስጋት መደቀኑ ተነገረ። በዚህ ሳምንት የአሜሪካን የገንዘብ ተቋም ጨምሮ በትልልቅ የመንግስት ተቋማት ላይ የተቃጣው የሳይበር ስለላ ዘመቻ በመንግስትም ሆነ በግሉ ዘርፍ ላይ ከፍተኛ ስጋት ማሳደሩን የሀገሪቱ ሳይበርና መሰረተ ልማት ደህንነት ኤጀንሲ አስታውቋል። እየደረሰ ያለውን ጥቃት ማስቆም ውስብስብና ፈታኝ ሊሆን እንደሚችልም ነው ኤጀንሲው የጠቆመው። ኤጀንሲው ባወጣው መግለጫ ካለፈው የፈረንጆቹ ማርች ወር ወዲህ የመንግስት ተቋማት ወሳኝ መሰረተ ልማቶችን እንዲሁም የግል ኩባንያዎች በተደራጁ የሳይበር ጥቃት አድራሽ ተዋናዮች ኢላማ መደረጋቸውንም አስታውሷል። ይሁንና ኤጀንሲው አሁን ከተደረጉ ጥቃቶች ጀርባ ያሉ አካላት እነማን እንደሆኑም ሆኑ ስለተሰረቁ መረጃዎች ያለው ነገር የለም። ተመራጩ የአሜሪካ ፕሬዝዳንት ጆ ባይደን የሳይበር ጥቃት ያስተዳደራቸው ቀዳሚ ትኩረት እንደሚያደርጉም መናገራቸው ይታወሳል። በመጨረሻም በአሜሪካ ሁለተኛው የኮሮና ቫይረስ ክትባት ፍቃድ ሊያገኝ መቃረቡ ተነገረ። ሞደርና የተባለው ክትባት ለድንገተኛ ሕክምና አገልግሎት ላይ እንዲውል የባለሙያዎችን እውቅና አግኝቷል። ባለፈው ሳምንት በአሜሪካ አሁን ጥቅም ላይ የዋለ ለሚገኘው የፋይዘርና ባዮንቴክ ክትባት እውቅና የሰጠው የባለሙያዎች ህብረት ሞደርና የተባለው ክትባትም በተመሳሳይ ለአገልግሎት እንደሚበቃ በአብላጫ ድምጽ ድጋፍ መሰጠቱ ተዘግቧል። ይህን ተከትሎም የአሜሪካ የምግብና የመድኃኒት ቁጥጥር ባለስልጣን ለክትባቱ በአፋጣኝ ፍቃድ እንደሚሰጥ በመግለጽ የክትባቱ አምራች ኩባንያ መድኃኒቱን ማጓጓዝ እንደሚጀምርም ጠቁሟል። አሁን ላይ ክትባቱ ፍቃዱን እንዳገኘ መጓጓዝ የሚችል 6 ሚሊዮን ዶዝ ዝግጁ ስለመሆኑም ተነግሯል። ሞደርና የተባለው የኮሮና ቫይረስ ክትባት በተቆጣጣሪዎቹ በደህንነቱ የተረጋገጠና 94% ውጤታማ ስለመሆኑ በዚህ ሳምንት መጀመሪያ ሪፖርት መደረጉን አስታውሶ የዘገበው ቲአርቲ ወርልድ ነው። ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። አሁን ደግሞ ለሰዓቱ ወደ ያዝናቸው የስፖርት መረጃዎቻችን ሸጋግራለን።
ክብራን ተመልካቾቻችን ለዕለቱ ያሰናዳናቸው ዜና ፕራይም ምን ይመስሉ ነበር? አብራችሁን ስለነበራችሁ እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅት ጋር ሰናይ ቆይታ። ዘላለምሉ ዜናውን እየመራው ከመላው ስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ ነበርኩኝ። ጤና ይስጥልኝ።